ሰላም ጤና ይስጥልን ዜና እናሰማለን በቅድሚያ ማርስቶቹን የአምስት ዓመት ህፃን ከአባቱና ከመከላከያ ሰራዊት ጋር ታግቶ ነበር ተባለ መምህር አብራ ደስታ የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ሆኑ የሴት ጓደኛዋን የገደለችው ግለሰብ ተፈረደባት በህዳሴ ግድቡ ዙሪያ የተጀመረውን ውይይት ለማስቀጠል ስምምነት ላይ ተደረሰ። ወደ ውጭ ዜናዎች ስናመራ ኢትዮጵያውያን በሳውዲ አረቢያ ህይወታቸው ማለፉ ተገለጸ። በሳውዲ ውጭ ጉዳይ ሚኒስትር የተመራ ልዑክ አስመራ ገባ። ወደ ዝርዝር ዜናዎቻችን እናመራለን እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ሰብስክራይብ የምትለው ምልክት በመጫን ዘውትር የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ። የአምስት ዓመት ህፃን ከአባቱና ከመከላከያ ሰራዊት ጋር ታግቶ ነበር ተባለ። ይህ ህፃን ቢንያም ይባላል። ይህ ህፃን አስገራሚ ታሪኩ ልብ ይነካል እንባ ያፈሳል። ይህ ህፃን በእገታ ወቅት በሰራዊቱ ላይ የደረሰውን እንግልትና መከራ እኩል ተካፍሏል። ተርቧል፣ ተጠምቷል፣ ገደልና ዋሻ ውስጥ ተጥሏል፣ ደክሟል፣ ጠውልጓል፣ ተጨንቋል፣ ሰግቷል። ግን በዚህ ሁሉ መሃል ይህ ህፃን ሰራዊቱን አይዟችሁ እያለ ያበረታታ ነበር ሲባል በጣም ይገርማል። በተለይ አባቱን እንዲህ አለው በጉዞ ላይ ያለ አባቴ አትሸከመኝ ይደክማል ትሞትብኛለህ እኔ በግሬ ሄዳለሁ ይል ነበር። የጦር ጀቶች መጥተው ሲደበድቡ ይሄ የአብይ ነው አይዟችሁ በቃ አብይ ደርሶልናል አይዟችሁ ይል ነበር። በጣም የሚገርመው ክስተት ግን ጁንታው በመኪና ጋቢና ውስጥ እንዲተኛ አባቱን ይጠይቀዋል። አባቱ ግን አሻፈረኝ ልጄ ከኔ አይለይም ብሎ ወሰደው። የሚገርመው ያቺ መኪና በዚያው ምሽት በአየር አመድ ሆነች። ህፃን ቢንያምም ተረፈ። ህፃን ቢንያም በጋዜጠኞች ለቀረበለት ጥያቄ ወደፊት ምን ትፈልጋለህ ሲባል አየር ጀት አብራሪ ሲል ጁንታው ምን አርጓችሁ ተብሎ ለተጠየቀው ጥያቄ ደግሞ በኮልታፋ አንደበቱ ጨለማ ውስጥ ዘጉብን አለ። መምህር አብርሃ ደስታ የትግራይ ክልል ጊዜ አስተዳደር የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ሆኖ ተሾመ። አቶ አብርሃ ደስታ የአረና ትግራይ ሊቀመንበር ሲሆን ለ13 ዓመታትም ለነጻነት የታገለ ወጣት ነው። በርካታ ጊዜያትንም በእስር አሳልፏል። አቶ አብርሃ ደስታ በመቀሌ ዩኒቨርሲቲ የፖለቲካ ሳይንስ ክፍል ትምህርት አስተማሪ የነበረ ሲሆን በአዲሱ የትግራይ ክልል ጊዜ አስተዳደር የሰራተኛና ማህበራዊ ጉዳዮች ቢሮ ኃላፊ ሆኖ ተመርጧል። የሴት ጓደኛዋን የገደለችው ግለሰብ 25 ዓመት ተፈረደባት። በአዳማ ከተማ ቦሌ ክፍለ ከተማ ጎሮ ቀበሌ ውስጥ የሴት ጓደኛዋን በአሰቃቂ ሁኔታ በመግደል የተከሰሰችው ሴት ላይ የ25 ዓመት ጽኑ እስራት ፍርድ ተላለፈ። ሩሃማ ጀማል የተባለችው ግለሰብ ለ12 ዓመታት አብራት የኖረችውን ሟች ከዲራ አሊን ሐምሌ 7 ቀን 2012 ዓ.ም ከሌሊቱ 5 ሰዓት ገደማ ባልታወቀ ምክንያት ሟች በተኛችበት በጥርሶቿ የሟችን ጆሮ፣ አፍንጫ፣ ጉንጯንና ከንፈሯን ከነከሰቻት በኋላ በዱላ በመደብደብ እንዲሁም የሟችን ደም በመምጠጥ ከፍተኛ ጉዳት ማድረሷን ፖሊስ በማስረጃ ማረጋገጥ ችሏል። በወቅቱም ሟች በንክሻው ሰዓት ባሰማችው የድረሱልኝ ጥሪ ጎረቤቶቿ ፖሊስ በመጥራት በስፍራው ፖሊስ ሲደርስ ሟች ተዘረራ መመልከቱን ለአዲስ ዘይቤ ያደረሰው መረጃ ያሳያል። ተጎጂዋን በፍጥነት በማንሳት ወደ አዳማ ሆስፒታል ቢያደርሷትም ነገር ግን ከፍተኛ ጉዳት በመድረሱ ወደ አዲስ አበባ ባልቻ ሆስፒታል ሪፈር እንደተደረገችና ባልቻ ሆስፒታል ለ15 ቀናት ሕክምና ስትከታተል ቆይታ ሕይወቷ ማለፉን መረጃው አካቷል። ከሳሽ አቃቤ ሕግም በአሰቃቂ ግድያ ወንጀል የምርመራ መዝገብ በመክፈት ለአዳማ ከተማ ከፍተኛ ዞን ፍርድ ቤት አቅርቧል። ፍርድ ቤቱም በተከሳሽ ላይ የቀረበውን የሰው ምስክርና የሰነድ ማስረጃ በመመርመር ታህሳስ 5 ቀን 2013 በዋለው ችሎት ተከሳሽ በፈጸመችው አሰቃቂ ግድያ በ5 ዓመት ጽኑ እስራት እንድትቀጣ መወሰኑን ገልጿል። በህዳሴ ግድቡ ዙሪያ የተጀመረውን ውይይት ለማስቀጠል ስምምነት ላይ ተደረሰ። የኢትዮጵያና ሱዳን የውሃ መስኖና ኢነርጂ ሚኒስትሮች በህዳሴ ግድቡ ዙሪያ በአፍሪካ ህብረት አደራዳሪነት የተጀመረውን ውይይት ለማስቀጠል ተስማምተዋል።
የውሃ መስኖና ኢነርጂ ሚኒስትሩ ኢንጂነር ስለሺ በቀለ ከሱዳናቻቸው ፕሮፌሰር ያሲር አባስ ጋር ትናንት በኢትዮጵያ ህዳሴ ግድብ ዙሪያ በሚደረገው ሶስትዮሽ ድርድር ውይይት አድርገዋል። ሁለቱ ወገኖች ድርድሩን ተስማምተው ለማስቀጠልና ክፍተቶች እንዳይፈጠሩ ለማድረግ የአፍሪካ ህብረት የባለሙያዎች ቡድን በድርድሩ ሂደት ላይ ትልቅ ሚና እንዲኖረው ስምምነት ላይ መድረሱ ተገልጿል። ዶክተር ስለሺ በቀለ ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጋር ውይይት ማድረጋቸውን የሱዳን መገናኛ ብዙሃን ዘግቧል። ወደ ውጪ ዜናዎች ስናመራ ኢትዮጵያውያን በሳውዲ አረቢያ ህይወታቸው ማለፉ ተገለጸ። ሳውዲ አረቢያ በመቶች የሚቆጠሩ ኢትዮጵያውያን ስደተኞችን በአስከፊ ሁኔታ እንደያዘች የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ አስታውቋል። ድርጅቱ ትላንት 16 ቀን 2013 ባወጣው ዘገባ ከጥቅምት ወዲህ ቢያንስ 3 ኢትዮጵያውያን በአስከፊ አያያዝ ሰበብ ህይወታቸው አልፏል። በርካቶችም ቁም ስቅል እንደሚደርስባቸውና እንደሚደበደቡም ተናግረዋል። ዘገባው አክሎም ባለፈው ወር ያነጋገራቸው በእስር ላይ የነበሩ 7 ኢትዮጵያውያንና በቅርቡ ከሀገሪቱ የተባረሩ 2 እንዶች ቁጥራቸው 350 የሚደርሱ ሰዎች በጣም ጠባብ በሆኑ የማጎሪያ ማዕከላት እንዲቆዩ እንደሚደረግ ገልጸዋል። አንዳንዶቹም በማዕከሉ ጠባቂዎች ጫፋቸው ላይ ብረት በተለጠፈባቸው ዱላዎች መደብደባቸውን ተናግረዋል። 2 ደግሞ በዚህ አይነት ሁኔታ ለአንድ ዓመት መታሰራቸውን ተናግረዋል። ስደተኞቹ እንደሚሉት በማዕከላቱ የኮሮና ቫይረስ ስርጭትን ለመከላከል ምንም አይነት እርምጃዎች አይወስዱም። አንዳንድ እስረኞችም የበሽታው ምልክት ይታይባቸዋል። ድርጅቱ ከዘገባው ጋር ስደተኞቹ መጸዳጃ ቤት በሚመስል ክፍል አጠገብ ባለና የተከማቸ ቆሻሻ በሚገኝበት ክፍል ውስጥ ታጉረው የሚያሳይ ቪዲዮ ማውጣቱ ተዘግቧል። ከዓለም ባለጸጋ ሀገራት አንዷ የሆነችው ሳውዲ አረቢያ ኮሮና በተስፋፋበት በዚህ ወቅት ላይ ስደተኞችን በዚህ አይነት መንገድ የምትይዝበት ምንም ምክንያት ሊኖራት አይችልም ሲሉ የድርጅቱ የስደተኞች መብቶች ጉዳዮች ተመራማሪ ናዲያ ሃርድማን ኮንነዋል። ሳውዲ አረቢያ በማጎሪያ የምታቆያቸው የመኖሪያ ፈቃድ የሌላቸውን ስደተኞች ነው ሲል የዘገበው ዶቼ ቬለ ነው። በሳውዲ ውጭ ጉዳይ ሚኒስቴር የተመራ ልዑክ አስመራ ገባ። ፕሬዝዳንት ኢሳያስ አፈወርቂ በሳውዲ አረቢያ የውጭ ጉዳይ ሚኒስቴር ልዑል ፋይሰል ቢን ፋርሃን አል ሳውዲ የተመራ የልዑካን ቡድን ተቀብለዋል። የልዑካን ቡድኑ ከንጉሥ ሳልማን ቢን አብዱል አዚዝ አል ሳውዲ እንዲሁም ከልዑል አልጋውራሽ መሐመድ ቢን ሳልማን ለፕሬዝዳንት ኢሳያስ የተላኩ መልእክቶች ማድረሳቸውንም የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ገልጸዋል። ሁለቱ አካላት በሁለትዮሽና ቀጣናዊ ጉዳዮች ላይ መወያየታቸውንም ጠቁመዋል።